የምትመለከቱት ሰይፉ በኤቢኤስ ነው በያላችሁበት ጥሩ ጊዜ ነው የምንመኘው በፌስቡክ ለበጎ በመጠቀም ይታወቃል በርካቶችን 100 ሺህ ብር እየሰጠ የዘር ገንዘብ ሐሳባቸውን ወደ ተግባር እንዲያውሉት እድል ያመቻቸ ነው ስለሱ ብዙ በሶሻል ሚዲያ ላይ ተነግሯል ጋበዝ አድርጌዋለሁ ዛሬ ላይቭ እዚህ በሰይፉ በኤቢኤስ 1.2 ሚሊዮን ብር ይሸልማል ቢጄ ሞቅ አርጋብሽ ተቀበሉት ቢጄ አይ ሽልማት አለ መሰለኝ ዛሬ እዚህ ላሉ ተመልካቾች ለየታላሳ ብላ ቀረበ ሰው ብለሃል ተወርቷል ለዛ ይመስላል ባንዱ እንዴት ነው እስኪ ቢጃይን ታቆታላችሁ እስኪ ለዛ በፌስቡክ እቺ 100 ሺህ ብር በጣም መነጋገሪያ ሆና ወዳጄ በውቀቱ ሁሉ ሳይቀር ሐሳብ ሲሰጣ ይቻለው ብዙዎች መነጋገሪያ ሆኖ ነበር አይደል? አዎ በውቀቱ እንኳን እቺ 100 ሺህ ብር ባገኝ ቆንጆ ምግብ በላበታለሁ በላይ ሄድበታለሁ እምነሸነሽበታለሁ ነው ያለው ይመስለኛል ቦሌና አካባቢው ላይ 100 ሺህ ብር በአንድ ሌሊት የሆነ ቴብል ላይ ያለ ሊጠፋ ይችላል የሆነ ቦታ ደግሞ 100 ሺህ ብር በጣም ውድ ነው አይደለ 100 ሺህ ብር ውድ ነው እስኪ ንገሩኝ ውድ ነው አይደለ ግን ሐሳቡ በጣም ደስ ይላል ቢጂአይ እንደው ከራስህ ልነሳ እርሻ አለ አይደለ አዎ እርሻ አለ አዎ ምንድን ነው የምትሰራው የጤፍ እርሻ በጣም ደስ ያለም የጤፍ እርሻ የት ነው የጤፍ እርሻ ያለው? እዚ ተጂ። ተጂ? ኦ እና ጤፍ አምቢጂ የሚባል ጤፍ ነው ወይስ የተጂ ጤፍ ተብሎ ነው የሚቀርበው ገበያ ላይ? የበቾ ጤፍ ተብሎ ነው የሚቀርበው። ቆንጆ እኮ ነው የበቾ። ሰርገኛ ነው ነጭ ነው ጥቁር ነው የምታመርተው? ሁሉም አይነት አለ። ስለዚህ አሁንም ራስህን ስትገልጽ ገበሬ ነኝ ብለህ ነው ወይንስ ስራ ፈጣሪ ነህ ወይንስ በተማርክበት ኢንጂነር ነህ ወይስ አዝናኝ ነህ? ማን አንተ? እኔ ግብርናውን መርጣለሁ በርግጥ ግን አብዛኛውን ገንዘብ ማገኝበት ምህንድስና ነው። አዎ ፋብሪካዎች አመርታለሁ ከዛ ማገኘው ገንዘብ ኦልሞስት ብዙ ነገሮች እንዳረግ ያረጋኛል። ስለዚህ ምህንድስናው ላይ ነው ሞር ማተኩረው። ተረ ሐሳብ ነው። ኮሮና በጣም አሰቃይቶ ነበር። በጣም አራት ወር ነው የታመምኩት። አራተው? አዎ ያራተው ሆስፒታል ገባ? ሆስፒታል በጣም ብዙ ቦታ ኦክሲጅን ተደረገልኝ። ኦክሲጅን አልተደረገልኝም ግን በጣም እንትን ነው ራሴ ትንሽ ፋይት አድርጌያለሁ ለመትረፍ። አዎ ያኔ አልጋ ላይ በነበርክበት ሰዓት ለእግዚአብሔር ተሳልክ? ያው ኢየሱስ ስለት ማለት ነው። አዎ እግዚአብሔር ወይ ካተረፍከኝ ስራ ፈጣሪዎችን አበረታታለሁ 100 ሺህ ብር እንዲሸለሙ እድል አመቻቻለሁ ነው። እነሱ ሳይሆን ብዙ ስራ መፍጠር የሚችሉ ሰዎችን አግዛለሁ ነው። ለማገዝ ደግሞ አንደኛው ሐሳብ ያለውን አንሎኪንግ ዘ ኢነር ሎክድ ካፓሲቲ የምንለው እሱ እንዲያመጡ ብዙ ሐሳቦች ቶሎ ቶሎ መንገር ነው። ሁለተኛው ደግሞ ሲድ መኒ ያለህን በስተት ነው ብዙ አይደለም ትንሽ መስጠት ነውና ሐሳብ ካለ ገንዘብ ካለ ከዛ በኋላ የሚያስፈልገው ካስተመር ነው። ከስተመሩ ደግሞ ብዙ ጊዜ ሶሻል ሚዲያ ላይ ያገኙት ኮሚኒቲ የሚወደው ሐሳባቸው ከሆነ ምናልባት ሲያመርቱ ምርታቸውን ወይ ሲሰሩ አገልግሎታቸውን ሊገዛቸው ይችላል የሚል ስላለኝ ያኛው ነው እንግዲህ አልኩት። ፌስቡክ ያው እንደምታቆት ነው በዘር እንባላበታለን በሃይማኖት እንጋጭበታለን አንዳንዱ እንደውም በጣም ሲበዛበት እንደው ይሄ ነገር ማናይበት አይነት ነገር አስተያየት ሰጣሉ። ግን ለበጎ ከተጠቀምንበት እኮ እንደዚህ የሚሰሩ ሰዎችን ማበረታታት እንችላለን አይደል እንዴ? እኔ ወደ ገና አሁን ሰዎች ገብቷል ከሃሜት እንወጣና ወይ እርስ በርስ ከመጋጨት እንወጣና ቢጂአይን ምን አይነት ሐሳብ አለን ብዬ ብልክለት እቺ 100 ሺህ ብር አገኛለሁ ብሎ እንዲያስብ ያረከው ነው። ሹር። አዎ። ስንት ሰዎች ሸለምክስካው? ያው
ወደ 12 አካባቢ ሰዎች ተሸልመዋል በመቶ ሺህ ብር ይሄኛው ሳይጨምር ማለት ነው እኔ አልተሸልመዋል ኦ እስኪ ለየት ያለ ሐሳብ እስከዛሬ ድረስ ከተጻፉትና ፌስቡክ ላይ ባንተ ገጽ ነው አይደል ምንድነው የምትለው ለምሳሌ ባልበለጠ ሐሳባችሁን ግለጹ ክሬዚ አይዲያ አምጡ ለሀገርና ለህዝብ የሚጠቅም እንትሰጣለሁ ኮሜንትና ላይክ በጣም የወደዳችሁና ከዛ ደግሞ ዳኞች አሉ ዳኞች ከመረጧችሁ 100 ሺህ ብር ወዲያው ተወስዳላችሁ የሚል ነው ኦ በ32 ቃላት ትንሽ በጣም ያው ያዝ ያረጋል ያንን ማስተማር ነው ክላሪቲ ኦፍ ቶት አሁን አንዳንድ ሰው ጥሩ የሆነ አስተሳሰብና ሐሳብ ይኖረውና ለኢንቨስተር ወይንም ደግሞ ለፓርትነሩ ለማስረዳት ይቸገራል ስለዚህ የለምምድ ጉዳይ ነው እንጂ ተፈጥሮ አይደለም ስለዚህ ክላሪቲ ኦፍ ቶት ሾርት የሆነች ስቴትመንት አንድ ሰውን ጆሮውን እንዲገዛው አርጎ ማቅረብ ነው እስኪ ለመጀመሪያ የሸለምከው 100 ሺህ ብር ወሰደው ፌስቡክ ላይ ሐሳቡን የገለጸው ግለሰብ ምን ብሎ ነው 100 ሺህ ብር ያገኘው አላህ ካለ ይሄንን እንት ነው ወስዳለው ይላል እና ይሄንን 100 ሺህ ብር ሳገኝ ለባለቤቴ የስፌት መኪና ገዛና ያንሶላና የትራስ ጨርቅ እየሰፋን ውጤቱን በሶስት ወር አሳያለሁ የሚል ነው ስለዚህ በ100 ሺህ ብር የስፌት መኪና ለመግዛት እቅድ አቀረበ ያ ከዛ አሁን እየሰፋን እየሰፋነው እየሸጠነው እንደውም ጥሩ እንትን አለው ኦ ይሄ ደስ ይላል ታባ እነዚህ ሰዎች እኮ የሆነ ወቅት ላይ ጋርመንት ሊከፍቱ ይችላሉ አይታወቅም አየ የተናቀችው 100 ሺህ ብር ያ ሁለተኛው ልጅ አለ DMC Real Estate በነፋሻ ማዋለቡ ከቦሌ ኤርፖርት 9 ኪሎ ሜትር ርቀት ላይ እጅግ ዘመናዊ በሆነው የግንባታ ቴክኖሎጂ አልሙኒየም ፎርምወርክ በማራኪ ዲዛይን እና በላቀ ጥራት ያስገነባቸው ያሉ ከስቱዲዮስ ከባለ አራት መኝታ ድረስ እንዲሁም የንግድ ሱቆችን እነሆ ይላል። የልጆች መጫወቻ ስፍራ፣ አምስት የመዋኛ ገንዳ፣ ጂምናዚየም፣ በየፎቁ አምስት አሳንሰሮች የተገጠመላቸው፣ ባለ አምስት ቤዝመንት መኪና ማቆሚያ፣ 50% የባንክ ብድር የተመቻቸላቸው፣ ለአጭር ጊዜ ብቻ የሚቆይ ከ5% እስከ 25% የሚደርስ የዋጋ ቅናሽ ቅድመ ያ ከ600 ሺህ ብር ጀምሮ የቤት ባለቤት መሆን ይችላሉ። DMC Real Estate ደስታው እዚህ ይጀምራል። ሁለት ወይ ሶስት አይጃው ልጅ የቤት ሰዎቹ ማር ምርታላቸው ያንን አሳድጎ ያንን ነገር በማጣራትና ፓክ በማድረግ ወደ ከተማ ርገ አምጥቼ እሸጣለሁ ነው የሚለው። እስካሁን እየሰራ ነው እሱ። እሱ ማሩ ያለው ነገር ሆነ። ያ ኦ ይሄ ማሪፍ ነው። ይገላስ ሶስተኛው አንዲት ልጅ ነች አዲስ አበባ ላይ ያለችው የሰራተኛ እና አሰሪ እንትን ፕላትፎርም የሶፍትዌር ፕላትፎርም ሰርቼ እነሱን በማገናኘት የማገኘውን የሰርቪስ ኦ የድለላውን ስሜ ከመሃል አወጣለሁ ሰራተኛ የቤት ሰራተኛ የሚፈልጉት በዚህ በኩል የቤት ሰራተኞች በዚህ በኩልውና ይገናኛሉ የሚገናኙበት ፕላትፎርም የሶፍትዌር ፕላትፎርም ነው የምሰራው አሁን እሷ እንደውም ንግድ ፍቃዱን ማውጣታ ጨርሳ ስራ ጀምራለች። ደስ ይላል። ለየት ለየት ያለው ሐሳብ ያላቸው ኢትዮጵያውያን ሐሳባቸውን ገበያ ላይ ያወጣሉ። ብዙ ላይክና በቃ ትኩረት የሳበው ይሸለማል ነው እንደመነሻ 100 ሺህ ብር ያገኛል። ያ ዳኛም አለበት ዳኞችም ይመርጧቸዋል። ብዙ ላይክ እና ብዙ ኮሜንት ማለት ሐሳብን ኮሚኒቲው ይገዛዋል ላይገዛውም ነው አንዱ እንትን ካልገዛው ኔትወርክ የከረንት ወርዝ የሚያረግ ከረንሲ ነው ናው ኤዲስ ስለዚህ ያንን ገንቡ ነው እንትሉ እንደው ዚም ሐሳብ አለኝ ስትል ነበር አይደለ ወንዴ እንደው አሁን ለምሳሌ ምን አይነት ማሽን ብሰራ ኦር ደግሞ ምን አይነት የሆነ ነገር ብሰራ ይሄን 100 ሺህ ብር አገኛለሁ የሚል ህልም አለ ለምሳሌ አሁን የሆነ ነገር አለ ሐሳቡ አሁን ለጊዜው አላስበው እኔ በመሰረው ማሲንቆ ላይ ሐሳቡ አዎ ስለዚህ ተወዳደር አይወዳደር አሁን ማሲንቆ ምን ለማድረግ ያሰብከው ማሲንቆን ምንድነው ፓተንት ነው በራሴ ሐሳብ የኛ ማሲንቆ ከፍ ባለ ደረጃ እንዲታወቅ የማድረግ ህልም አለ አዎ ህልም ነው ትልቅ ነው ሐሳብ ነው ኖርማሊ ህልም ሐሳብ ነው ይሄ ሐሳብ እንዲ እስቲ ተመልካቾች እና ሳብ ይወዱታል አይወዱትም የሚለውን እኔ ከዛ በደንብ ከወደዱት ከሌላ ሰው ጋር ይወዳደር ከዛ ዳኛ አንድ ንምረጥ
አዎ እዚህ ያለ ነው መወዳደር ይችላል ሸልሙና አዎ እስቲ ተወዳደሩ አንድ ሶስት ሰው ምናምን መወዳደር ይችላል እኔ እሺ ደሳይልም የመጀመሪያ ሰው ነው ራሴን የመድረኩን መመራው አንድ ሰው ከዛ ነጭ ያለበሰው መጀመሪያ ማይክሮፎን ግን ሶስት ውድድር እናካሄዳለን ችግር የለውም አንድ ሁለት ሶስት እሺ ስለዚህ 32 ቃላት እሺ ይሄንን 100 ሺህ ብር ባገኘው አሁን እየሰራው ያለሁት YouTube ላይ ነው እና ለYouTube የሚያስፈልገኝ ነገር አሟላበታለሁ because የምቀርጽበት ካሜራ ያን ያህል ጥራት የለውም ስለዚህ ካሜራና ለድምጽ ጥራት ደግሞ ማይክ ቀሪውን ደግሞ እናቴን በመደገፍ እናቴን መደገፍ ምናምን እኔ እንደዛ ከሆነ እሱ ከንግዱ ውጪ ነውና እሺ የንግድ ሐሳብ ነው አሁን እንትን ያልኩት እስቲ ያንተን እንስማው አይ የኔን ከመስማታችን በፊት ለተመልካች እንትንሽ ዛ ሴቶች በረታታሉ አንድ ለሷ ብቻ ሁለተኛ አድል የሚጨርሽ በአሁኑ ሰዓት በአዲስ አበባ ጎዳናዎች ላይ በርካታ እናቶችን ብዙ የእጅ ጥበብ ያላቸው መንገድ ላይ ሲለምኑ እናያለና ሁሉ ጊዜ ልቤ ይነካል ስለዚህ ለነሱ ሚኒመም በየቤታችን በውድ መንገዛና ምንጠቀማቸው የስፌት ተቃዎችና ፈተል ማስጀመር ይችላልው እስከ 20 ሰዎችን ስራ አድል መፍጠር ይችላል 100 ሺህ ብር ካፒታል ነው 37 ቃላት አዎ 37 ቃላት ስላል ከዚህ እየቆጠርኩ ነው ቃላት ስለዚህ ምረጧቸው መጀመሪያ ይምረጧቸው 50% ብዙ ድምጽ ያገኘው 50% ደግሞ ቶካይ ዳኛለችን ምናልባት በነገራችን ላይ በጣም መረርም አታርጉት ለምሳሌ ይሄን ያሳብ አለ የኔን ሐሳብ ልንገራችሁና በዛው ውስጥ መቃኘት ትችላላችሁ እኔ ቤት ውስጥ በጣም የሚያስቸግረኝ ግራ የግራ ግር ካልሲ ጣፋብኛል ብዙ እሱን ፈልጎ የሚያገኝ አዲስ ማሽን ወይ ማሳቤን ትቻለ ሁለተኛው ሐሳቤ በጣም ጥሩ ይመስለኛል ምግብ አለ ምግብ ሲቀርብ ለምሳሌ እንጀራ ከሆነ ታርጊ እንደዚህ የሙቀት መለኪያ የለም ይሄ እንጀራ ጀሱ አለበት የለበት ይሄ በርበሬ ሸክላ አለበት የለበትም አይነት የሞከራል ካሁን በፊት እንደዚህ የሞከራ የለም ያንተ ጀኒውን ሐሳብ ነው አንደኛ የማበረሰቡንም ችግር የሚፈታ ነው ብዙ ሰው ሲበላ ውስጡ ባር ነገር አለ የለም የሚለው አንዱ መከራከሪያ ነው ይሄ ስጋ ያህያ ነው በሬ ነው እንደዚህ ነገር ላይ ነው ለማተኮር ያሰብኩት እንዴት ነው የኔ አይዲያ ለምሳሌ ማሽኑን እንኳን መስራት ባልችል እየዞርኩኝ ይሄ ያህያ ነው ይያልኩኝ መናገርም ይችላል ሁለቱም መጀመሪያ ከቀመስኩ እንዳሳም ማለት ነው የአሁን የሰለጠነው ዓለም ላይ ካየ ከችግራቸው ተነስተው ነው መፍቴ የሚሰጥ እናንተ ፔጅ ላይ ካዩዋቸው ለየት ያሉ ሐሳቦች መሃል ለምሳሌ 100 ሺህ ብሩን ከሰጣችሁኝ ስደት ለመሄድ አስቤ ነበር ከስደት የቀርቼ የሆነ ነገር ሞክራለሁ የሚል ሐሳብ አይቻለሁ ያ በራሱ ደስ አይለም ማለት የሆነ ሰው ማስቀጣል አንዱ ደግሞ ዝም ብሎ ነው መስራት አልወድም 100 ሺህ ብሩን ስጡ ይልቃምበት ያላል እህ 100 ሺህ ብር ካሸነፍኩኝ ቢጃይ ብዬ እዚህ ጋር እንደቀሳለሁ ብሎም ያላል አይ እንኳን አክተር ለመሆን ኮሜዲም ነገር አለው አንዳንዱ ያሾፋል አንዳንዱ ያለምጣል አንዳንዱ የምራው እንደዚህ እንዳሉት ተመልካቾች ጥሩ ሐሳብ የሚገልጽም አለ አንዱ ለምሳሌ ያለው ነገር ይህ ሽልማት አልገባኝም እንዲገባኝ የተገለጸው የገንዘብ መጠን ያስፈልገኛል ገብቷል ገና እሱ አንደርስታንድ እንዲያረግ የተባለው ነገር 100 ሺህ ብር ሰጥተው ነው በጉዳዩ ላይ ግንዛቤ የሚወስደው ይህን ሐሳብ በሶስት መስመር ያሳጠረልኝ ይሳላል ኦ ሳሊ ነው እኔ አልዋሽም መስራት ደብሮኛል ዝም ብላችሁ 100 ሺህ ብሩን ጀባበሉኝ አቦ ልከፍባችሁ ይላል ከተባሉት መሃል ነው ምን ብዙ ነገር ነው እንዴት ነው የምትለዩት ለምሳሌ በጣም ከባድ የሆኑ ሐሳቦች ቀደም ደተባለው ምን እናሳለ እንደኔ ወይ የሚያሾፋል ምናምን
የተለያየ ገጽ ላይ ያለን ሰዎች ነን። ቁም ነገሩ እንዴት ይለያል? አዎ አሁን ምንድነው መጀመሪያ ሶፍትዌር አለ በእንን ሪፋይን የሚያደርግ ሶፍትዌር ላይካቸውን ኮሜንታቸውን የመሳሰሉትን የሚወስድና ጀኒውን የሆነ ሐሳባቸውን ራፍሊ የሚያወጣልን ማለት ነው። ከዛ በኋላ ጀጆች አሉ ንጉሱ ነሮቤል ፍጹም ብዙ በጣም ዶክተር ናሙ ምናምን በጣም ብዙ ናቸው። እነሱ አጣርተው ያዩትና ሐሳቡን ይገመግሙታል። ንግዱ ላይም የተለያየ ዘርፍ ላይም ስላሉ ያንን ከገመገሙ በኋላ የነሱ ነጥብ ያስቀምጡላቸዋል። የከሌ ስራ ሊሰራ ይችላል ሊያድግ ይችላል ብለው ይወስናሉ። ሽልማቱን ሰጣቸዋል። ዋው በቅርቡ 500 ሺህ ብር ለመሸለም ሐሳባችሁን ገልጻችሁ ነበር። ዛሬም አናውንስ እናደርጋለን አንድም እሱ ነው። ኤስ ይፋ እናደርጋለን። 500 ሺህ ብር የሚሸለመው ወይም ደግሞ ያሸነፈው ሰው ታውቋል? አሁን እናቃለን። ዳኛዋ ሚዛ መጣለች። አለች ዳኛዋ እዚህ የሚያሸንፉት ልጆች እዚህ ጋር አሳውቃ ሸልማ ትጨርሳለች ማለት ነው። 1.2 ሚሊዮን ብር ለመሸለም እንዘጋጅ ማለት ነው። ኤስ ዝግጁ ናችሁ? በለው አካባቢ የሚገኝ የመኖሪያና የንግድ ቤት ባለ ሁለት መንታ ህንፃ ለ4 ሰዓት የማያቋርጥ ውሃና መብራት ፋሞስ ሪል ስቴት በነፋሻማ ንጹህ አየር መሃል የተተከለ መንታ ከተማ ከዚህ በፊት በዚህ ጊዜ ከዚህ በኋላ ያደርጉ ከሚችሉት ሁሉ አንዱ ፋሞስ ሪል ስቴት የመኖር ፍላጎትን የሚጨም ዳኛዋን ወደዚህ ጋብዝልኝ እስኪ። አምስት መቶ ሺህ ኢትዮጵያ ብር የሚያገኘው ኢትዮጵያዊ ማን ነው የሚለው እንድትነግረን ዳኛ ፍጹም እዚህ መጣለች። ዳኛ ፍጹም ዳኝነት አይከብድም? በጣም ይከብዳል አይደለ? በዘመድ አትሰሩም? አንሰራም። ምልጃ የለም? የለም። ምልጃ አለ? ምልጃ አለ። እዚህ ራሱ አሁን ሲጎተጉትሽ አይቻለሁ ሲባል በኢንቦክስ ይመጡና ቀደም እንደተባለው እናቴ እንደዚህ ናት ልጅ አለኝ እንደዚህ ምናምን ይሏልና ያው ተመለስላቸዋል። ውድድሩ ድንቅ ሐሳብ ወይም ደግሞ ገዢ ሐሳብ ክሬዚ ሐሳብ ማቅረብ ነው እንጂ በማዘን የሚሆን አይደለም። እንደ አሜሪካን ጁሪ አሁን የአሜሪካን የህግ ስርዓት ላይ አይታዩ ታዛ ከጀርባ ዳኛው አለ ከፊት ግን ለዳኛው ደግሞ ይሄ ሰውዬ ጥፋተኛ ነው ጥፋተኛ አይደለም ይፈረድበት አይፈረድበት የሚሉ ሰዎች ግን ብዙ ጊዜ አይታዩ ማነታቸው አይታወቅምና እንደዛ ለምን አላረጋችሁትም ማለት የዳኝነቱ ስራ ላይ ተጽዕኖ እንዳይኖር ማን ማንንም አያቀም ደፉ እንደዚህ አይነት ነገር ለማቅረብ አሁን ለምሳሌ እኔ ጋር መጣው እኔን አስመረጭኝ ብሎ ለመደራደር ማንኝ እኔን አያቆኝም በሶሻል ሚዲያ ብቻ ነው ሌላው ትራንስፓረንሲ ነው ያሳያል እና ማናቸው ዳኞቹ እሱ ገንዘቡ እሱ ነው ባለጸጋው እሱ ነው ግን እኔ ብቻዬን አይደለሁም ሌላ ባለሙያዎችም አሉ ብሎ እንደነት ግልጽነትን ለማሳየት እዛ ላይ መስጠቱን እኔ በጣም ነው ማደንቀው። ትጨቃጨቃላችሁ ብዙ ጊዜ መሸለም በጣም ከባድ ብዙ ጊዜ ሳይሆን አንዳንዴ እንጨቃጨቃለን። ብዙ ጊዜ ግን ትስማማላችሁ? አዎ በጣም ብዙ ጊዜ ምክንያቱም ምን ይሆናል መሰለ በጣም ረጅም ነው ሊስቱ እንደምታዩ በጣም አንዳንድ ሌሎችም ከንቱ ጋር ማሄዱ ከውድድሩ ጋር ማሄዱ ሐሳቦች ይመጣሉ ግን ትክክለኛ ተወዳዳሪዎችን መምረጥ አለና ረጅም ነው ፕሮሰሱና ሁሉንም ተጨርሶ እስኪያበቃ ድረስ ድምጽ መስጠት አይቻልም ምክንያቱም አንዳችን ሌላችንን ተጽዕኖ እንዳንፈጥር ማለት ነው። ስለዚህ ምንድነው የሚደረገው ልክ አሁን የኛም ሰዓት አለው ልክ እሱ አናውንስ የሚያደርግበት የራሱ ሰዓት እንዳለው ለኛም ደግሞ የራሳችንን ምርጫ እናረጋግበት አለ ከዛ ቴብል ነው የሚሰጠን ብላንክ ነው ቴብሉ ከዛም በኋላ ሁላችንም የራሳችንን እናስገባለን።
እንትና ይሻለም የሚለው እዛ ውስጥ ነው የሚገባው። አዎ እና ለምን መረጥክ? አሁን እኔ ለምን መረጥሽ? ጀስቲፋይ ማድረግ አለብኝ። አዎ ይሄ ሐሳብ ገዢ ነው ወይም ክሬዚ ሐሳብ ነው ምክንያቱም ይሄ ስለሆነ ለማህበረሰቡ ይሄን ስለሚሰራ ብዬ አቀርባለሁ። ሁሉም ደግሞ እንደዛ ያቀርባል። እኔ አሁን ለየት ያለ ሐሳብ ሆኖ ግን የሆነ ብልግና የሚመስል ነገር አይቻለሁ። ለምሳሌ ኮንደሙ ታስተውሷለህ? እሱን አስተውሷለሁ። ምንድነው ኮንደም ዋጋው ውድ መሆኑንና ለመቀደድ ያለው ግዜ እሱ ሊያሳጥር የሚችል ትንሽ ማሽን ሰራለው ፈግት ከዚ አይዲያ ነው። ገዢ አይዲያ አለ ክሬዚ አይዲያ አለ። አሁን ይሄ በክሬዚ ውስጥ ነው። ሰዎች ኮንደም ከገዙ በኋላ አንደኛ ውድ ነው ለውድነቱ ምንድነው መላው ማሽኑ ውስጥ 50 ብር በማስገባት ማውጣት ነው። እሺ ሌላኛው ሲወጣ ደግሞ ተቆርጦለት ነው የሚወጣው። አዎ እንደዚህ አይለም ነው። ክሬዚ በሚለው ይዘው እሱ ነው የእናት ጡት ወተት አልቤ መሸጥ እፈልጋለሁ የሚላለ የእናት ጡት ወተት አልቤ መሸጥ እፈልጋለሁ። አሁን ተሸለመ ይሄ ወይስ ተጠርቶ ተመከረ? አሁን ኮሚኒቲው ነው። አሁን ልክ እንደዚህ አይነት አይዲያው ሲመጡ ብዙ ሰው ላይክ እና ኮሜንት አይሰጠውም እና ጥቂት ሰዎች ብቻ ይሰጡታል። ስለዚህ ይሄ አንዱ ማል እንትን ስለሆነ እንደ ሐሳብ ጉን ስታየው የናጡት ወተትን አልቦ መሸጥ እኮ ሲምፕል ስታ ጥሩም ይመስላል። ከከመና ሰዎች አንፃር እንዴት እንደሚታይ ማለት ያ ፕራክቲሱ አለ አይደል? ለም ላይ አዎ። ግን ምንድነው መሰለ አሁን የናጡት ይሄ የናትዮ ፕሮፐርቲ ነው የልጅቷ ፕሮፐርቲ የጻኑ ፕሮፐርቲ ነው አይደለ? ስለዚህ ሌላ ሰው መጥቶ ሶስተኛ ወገን በኮንቬንሽንም ባለማቀ ኮንቬንሽንም ሌላ ሰው መጥቶ እንዲያልም አይፈቀድም። ስለዚህ ዳኞቹ ማለት ህክምና ሰዎች አሉ በጣም ሰርጅኖች አሉ። ስለዚህ እንደና እንደ አለ ምሽት ከናይሽቸው ነው የሚገቡት ላይቭ እና ይወስናሉ እዛው። አዎ ዶክተር ናሞ የሚባል አለ ዶክተር ኑራዲን ነው እንደዚህ የህክምና ሰርጅኖች ናቸው። ተወዳዳሪዎችን ለማወዳደር ላይቭ ነው የሚገቡት። ስለዚህ የዛሬው ባለ 500 ሺህ ብር አሸናፊ ማንነቱ ታውቋል? አዎ እኔ ነኝ። በቀደም ሐሳብ በተለይ ግራብር ካልሲው ብዙ ጊዜ ስለሚጠፋ ማሽን ለመስራት ማሳቤ ብዙ ጊዜ ይጠፋል። ቀይ ጠፋብሻል? አዎ ይጠፋል ምናምን ነው። አዎ ይጠፋል። ከዛ ተነስቼ ነው ግን ክሬዚ በሚለው ውስጥ ይያዘ። ግን አንተ አሁን ማሽኑ ኬት ነው የምታስመጣው? ማሽኑ ከዚህ በፊት አለ ወይ? አስመጭ ነው ወይ ሆነ ያሰብከው? ከዚህ በፊት ያለ ማሽን ነው ወይ? አንተ ነው የማሽኑን ክሬት የምታረገው? ምክንያቱም ሐሳብ ስታቀርብ ሐሳቡን በደንብ የሄድክበት መሆን አለበት። ዝም ብሎ ሐሳብ እንደወረደ መናገር ብቻ አይደለም። እውነቱን ልንገርሽ አንድ ቡና ጠጥቼ ይመጣልኝ አንዳንዴ እንደምርቃና ነገር ይችላል እንጂ ካሁን በፊት የደረጀና የሀብቴን ኮሜዲ አይታችሁታል? ወጣቶች ፕሮግራም ላይ ስራ የሚፈጥሩ ሰዎች እየመጡ ይጠየቃሉ። እና ነፍሱን ይማረውና ሀብቴ ነው የሆነ ካርቶን ነገር ይዞ መጥቶ ጠያቂ ማነው ደረጀ ነው ማን ልበል ስምህን ጌቾ ባላለሁ ጌቾ ምንድነው የሥራ ፈጠራህ? ይሄ ካርቶን እንዴት መሰለ ሙቀት ሲሆን ሙቀቱን ያረግና ቀዝቃዜ ሲሆን ደግሞ ቀዝቃዜውን ያረግና ሙቀት ከዛ ደግሞ ትንሽ ለየት ያለ ነው። ከዛ ደግሞ አሁን ችግር ሲኖር ለምሳሌ ረሃብ ካለብህ ረሃብህን ያረግና ጠጋብ ጠጋብ ላይ ደግሞ ቆንክ ጠጋብን ያረግና ደግሞ ረሃብ ለየት ያለ ማሽን ነው። እስኪ እንዴት እንደሚሰራ ተነግረኝ። እሺ እሺ ሶኬት አላችሁ አለ። አዎ ያውለ በራ አለው። አልበራም በራ አልበራም። አሁንስ በራ አልበራም? ሲበራ መጣለሁ ብሎ ደመት ይደረግ ትንሽ ፈጠራ ስለሚበረታታ ነው እንጂ አንዳንድ ልክ እንደኔ ያሳብ ማለት ነው። የሆነ ነገር መስራት ፈልጓል ማስደነቅ ፈልጓል ግን እስከ ጠጋል ጻፈው
እና እንደዛ አይነት ነው የሚመስለኝና የኔ እንደ ቀልድ ይታየልኝ ግን እዚህ ውስጥ በጣም አሪፍ አሪፍ ሐሳብ ያላቸው ሰዎች አሉ። 500 ሺህ ብር እንግዲህ የሚያገኘው ሰው በርግጠኝነት እንደ አይነት ብደት ውስጥ ወይም ደግሞ እንደ አይነት ክሬዚ የሆነ ሐሳብ ውስጥ ያለ አይመስለኝም። እውነት ነው? አዎ። ምንድነው? አሁን የምትላቸው ነገሮች ለህዝብ እንደዚህ የሚቀርቡ አይደሉም ለሚያሸልሙም አይደሉም አለ አይደለ ግን ይሄ በደንብ ኮንክሪት የሆነ ነገር ሐሳብ ይዙ የመጡ ሰዎች አሉ ለመምረጥ ሲያስቸግረን ድረስ ስለዚህ እሱ በዛ መልኩ ነው የመጣው አናውንስ እናርጋ ዝግጁ ናችሁ አው ላይቭ ያየ ነው ቢጂአይ ፔጁስ ገብቶ ሐሳቡን በ37 ገጽ ቃላት ገልጿል። ምንድነው 500 ሺህ ብር የሚያገኘው ሰው ማን ነው? የስፍንጥርስ 1400 ሺህ ከኛ ጋር ተፈራ። አዎ። እንዲዘዋል ነው። ተወዳዳሪዎች እዚህ አሉ። እኔው ዛሬ የሚሸለሙ 6 እና 1500 ሺህ ብር ሌላ 600 ሺህ ብር የሚሸለም ነው። 100 ሺህ ብር ሆነ ማለት ነው። ስለዚህ የልጁ ሐሳብ most probably ከሆነ ራሱ 32 እንትሉን ጠብቆ ይግለጸውና ዳኛው አለ አቅርበ ነው ሊሸልመው ይችላል ይቻላል ሊስቱን አምጡልና አዎ ሊስቱን ወቅ አርጋችሁ ወደዚህ ሸኙት ሁሉም ሽብር ያገኙትና ማናቸው ከተለያዩ ቦታዎች ተጠርተዋል ግን እናንተ መሃል አሉ ተወዳዳሪዎች ባለመቶዎቹን ስንጠራ ብድግ ብድግ ትላላችሁ 500 ግን እዚህ ይመጣል እሺ የመጀመሪያው መቶ አለቃ ማን ይሆን አማኑ ሁለት ናቸው አማኑ አልመጣም እሺ ማን ይወስድለታል አማን ፍቃዱ አሌክስ ታዬ አሌክስ ታዬ የቲ ሰለሞን የቲ ጌቱ በቀለ አብዱል ሰላም አሁን የቀረን ባለ 500 ሺህ ነው። ኦ አሁን እዚ ፍለፊታችን የቆሙት ግማሽ ሚሊየን ብሮች ናቸው። 500 ናቸው አንድ ላይ አዎ። አንድ ላይ አዎ። ትንሽ ወደ 500 ከማለፋችን በፊት አሁን ከሴት እንጀምር ከቅድም ያለ ሴቶች የኢቲያሳ ምን ነበር አሁን? የኢቲያሳ ምንድነው? እሷ ራሷ ዲዛይነር ናት እና አሁን ሐሳቧ ምንድነው በሀገራችን ላይ የንጽህና መጠበቂያ ችግር አለ ስለዚህ እሷ ያሰበችው የተጠቀምን ያጠብን ምን ተጠቀምበት ሴቶች ያጠቡ የሚጠቀሙበት ዩዘብል ሪዩዘብል የሆነ የንጽህና መጠበቂያ ለሴቶች ለማምረት ነው እሱ ላይ እኮ ነው ማሳብ ነበርኝ እኮ እንደ በጣም እቲ አንደኛ አሪፍ ነው አብዱል ሰላም ሐሳብ አብዱል ሰላም ከባለቤቱ ጋር የአልጋ ልብስና የትራስ ጨርቅ በመስፋት የጨርቃ ጨርቅ ኢንዱስትሪ ወደፊት መስራት ነው የሚፈልገው ለዛ መነሻው የሚሆን ሲድመኒ አሁን የሚያገኘው ይሄንን ማጎል ሸገር ስፕሪንግ ካፌ በመሃል ሲልቨር ስፕሪንግ በሚገኘው ቤታችን በመናቀርብሎት ምግብ ጣፋጭነት እንዲሁም ለማንኛውም ድግስ ሆነ ዝግጅት በኬተሪንግ ስራችን በተመጣጣኝ ዋጋችን ይደሰታሉ። ሸገር ስፕሪንግ ካፌ አንቂ ቦኖ ቡናችን ከልዩ መስተንግዶአችን ጋር መተው የሚዝናኑበት ሸገር ስፕሪንግ ካፌ ሆን ምርጫው
ሸገር ስፕሪንግ ካፌ ልበቻ መጀመሪያው ነው ዋው ይሄ ነው መወዳደሪያው እንት ለብል ሰአ በጣም ቆንጆስ የቆቦ ነው ያለው እንዴ የቆቦ መኩሪያ ነው ለቆቦ ቆቦ በጣም አሪፍ አሌክስ ታዬ አሌክስ ታዬ ቤተሰቦቹ ተከፍተኛ ምርት ላይ ተሰማሩ ባላዊ ቢሆኑም አሁን ወደ ዘመናዊ ለውጦ ማር ብቻ ሳይሆን ለመዳኒትነት የሚያገለግሉ የማር አይነቶችን ማምረት ፖለኖችን ማምረት የመሳሰሉትን አይዲያ ነው ይዞ የመጣውና ያንንም እየተገበረ ይገኛል እኛም እየገዛን ነው አሁን አዲስ አበባ ደርሷል ስለዚህ ያንን ማጎልበቻ ከእንደገና ተወዳድሮ ያገኛል በነገራችን ላይ ማር አሁን አሁን ውስጡ ብርጭቆ ያቀለጡ ይከቱበታልና ንጹህ ማር እንድታቀርብልን አደራላለሁ ደሞ ይቀርባለሁ አዎ አማኑ አልመጣም ሽልማቱን እንሰጣዋለን ትንሽ ራቅ ያለ ቦታም ስለነበረ ሊደርስ አልቻለም ነገር ግን ሐሳቡ በጣም ቆንጆ ሐሳብ ነው አዲስ አበባ ውስጥ ሎስት አይተምስ የሚሰባሰቡበትም ሎስት አይተምስ የሚል ሶፍትዌር እና የብሎኬት ትንሽ የሞልድ አሁን እንደገባኝ ከሆነ የጠፉ እቃዎችን የሱ ሶፍትዌር ላይ ይገኛሉ ማለት ነው። በየቦታው ይሄድን አንደክምም ነው። ያ የጠፋ እቃ እሱ ጋር ገብቼ የት እንዳላገኛለሁ ነው። ስፖኪዮ ቢጠፋስ ብለናስ? እሺ I don't know. ስለዚህ እሱ ጋር ተገባና ያ ስፖኪዮት እንደሚገኝ ይነግረኛል ነው። ኑሮ ያቀላል። Yes. አሪፍ ሐሳብ ነው። ጌቱ በቀለ ጌቱ በቀለ ኖርማሊ ከውድድሩ በኋላ በደንብ ለመገምገም ሞክረናልና የመጽሐፍ ጻፊ ነው ከልጆቹ ጋር እና ከቤተሰቡ ጋር አንድ ላይ ሆኖ ካርፔንተሪ ጠረጴዛ ጣውላ ስራ ይሰራል ነገር ግን ክህሎት ያስፈልጋል የሚል እንትን ስላለው አገሪቱ ውስጥ ክህሎት ማጎልበቻ ተቋም መገንባት ይፈልጋል ስለዚህ ያንን ኦልሞስት ተከራይቶ እናንተን ብሎ መጀመር ይፈልጋልና ያ ነው ሐሳቡ የመከራያ ነው ያ ሐሳቡን መሬት ላይ ለማውረድ ለቦታ ሲድመኒ ነው ያ ዋው በጣም ከሰበታ ነው የመጣው አሌክስ ከበደሌ ጅማ የመጣው ለነገሩ ከበደሌ የመጡ አሪፍ ማርባ ይሰጠን ነው የሚገርመን አይደል አማን ፍቃዱ ደግሞ የፍራፍሬ ማድረቂያ ማሽን ነው ሰራለው የሚለው ፍራፍሬን ቋንጣ ልታረግ ማለት ነው የፍራፍሬ ቋንጣ ፍራፍሬውንም አይደለ ማንኛውንም ነገር እንጀራም ከፈለክ ማድረቅ ያደርቃል ስጋም ከፈለክ ያደርቃል ፍራፍሬም ያደርቃል ሁሉንም ነገር ብቻ ፍሪጅ ሳትጠቀም ፍሪጅ በሌለበት ማድረቅ የሚችል ኦ ማሽኑን የመስራት አሰራለው ብሎ ኮንሰፕቱ እንደ ነገረን ማድረቅ ነው አዎ ሊሰራው ይችላል የሚል እምነት ስለተጣለበት ለዛ ነው ሽልማቱ ላይ ውድድሩ ላይ ያሸናፊ ሆነው በነገራችን ላይ ከሁለቱ ቡጪ ሌሎቹ ብዙ ላይክ እና ብዙ ኮሜንት ያላቸው ስለዚህ ውድድራችን ኦልሞስት ታችኛውን ድረስ ላይክ እና ኮሜንት ያላቸው ግን ሐሳባቸው ጥሩ የሆኑትም ያያል ዳኞች ይሄንን እንትን ያደርጋሉና ያን በቲፎዞ እንዳይሻላልም ብዙ ላይክ እና ኮሜንት ያላቸው ልጆች እውነተኛ የላባቸው ውጤት ነው በጣም ካምፔን ያደርጋሉ በጣም ይወዳደራሉ ያንን ያመጡትና ለነገሩን ለማመጣጠን ሲባል ይሄ አንድ ላይ የተሰራ ይመስለኛል ዋው ደስ ይላል በጣም ይደነቅ ነው ያሰባችሁት እንዲሳካ እንመኛለን እውነቱን ለመናገር ትልልቅ የሚባሉት ነገሮች ሁሉ የሚጀምሩት ከትንንሽ ነው የሁሉንም ሰው መነሻ ብናየው ከሆነ ትንሽ ነገር ነው ትልቁ ሆኖ የተጀመረ ነገር የለም እና እርግጠኛ ነኝ ነገ ትልቁ ሆናችሁ እናንተም ለሌላው የሚሆን የዘር ገንዘብ እንደምትሰጡ ተስፋ እናደርጋለን ይሄንን ፕሮግራም እንደ እግዚአብሔር ፍቃድ ስፖንሰር ታደርጉታላችሁ ይቀናችሁ ቀደም እንዳልነው ነበር ካሁን በፊት ለአራት ሰው ተሸልመው እነዛ አራት ሰዎች ገንዘቡን ሌላ ገንዘብ እንዲወልድ አድርገዋል ሹር ይሄ ሐሳብ ብዙ ፈተናዎችን አልፏል የሚያለምጠም አለ ተቀብሎ ለቁም ነገር የሚያበቃም አለ የገንዘቡ ማነስ ነበር የብዙዎች ጥያቄ አሁን ደግሞ ትንሽ ከበድ ብሏል 500
يتشلم سو يفعل النادر كنا. yes. كجربة هيالو بالس أجاو تبلا سلطة تتسك أنت من؟ ده بيجي نايكر باللو أكاكينو تولجي يا تكوس. أباسي هنداوينو ناسي دمو يسوي بينج. نمستي. نا سايو يا اللي هابت عن تويس سينيال ريميه دمو أنت سلزي أون سان نجر عن تو أنت نجر نموني عن تو أنت كتر دزا سايهون هابت نا سجان تنش لا يتم ما يتعلى بدي مسألة بالا هابت هلا بالا سجان ماشي هابت ماتيرياليستيك نو بزوك زي يمي هونو نا يا بزو نجر لنوره يشلال بزو نجر لتارق بات يشلال يعني هابت نلو عالن بالس أقادك مو almost عبره متنور بات ما عبره سبكار تخاف لما بلات لنسو يمورال نا تلايو نجر وچن يعني تهوك كون ما ساوك كنسو مدق مو ممار يمساس سلوس نجر وچن ويم دمو كما عبره سبكار بات عام تساسره منور ستشل يعني ميونو سلازي بالس أقوش بزوك زي أنت واي بالو، أنت نومي بالو. قتل. نا إيه نو أنتنو نا لاني بزوج زي يمت بلاو مقب يمت لبسو لبس يمسح سلوت نجاروج متشوتين مينا ساكو هونا نا سلامين مينا ساتاكو هونا أنت بالها بتنجي بالس أقارن له مالتنو سلازي. إيه ونت. هابت مسابسوك ألا لا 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 بتعم تلك أنت نوي كفدال. سلزي بزوج تراسوتش للروتي تشلالو. بزوجين كاتوتش. بزوجين كاتوتش رغمو كلاليت اللي ساتا يشلال. هابت مسابسوك أوجن كلاليت مجزات هيشلم مالتنو. سلزي أجاجن كلون نجار عم بتعتنا سبريتشوالي بجنزب بسراح بتعين النت بكوميونيكيشن عم بتعتنا نت أربيزا. يتستخكل أجر سينورو، سأجاي هون على ماثنو. سلزي بقولهم نجر فريلا مافرات، أتتشجر ماثنو. سلزي كلاليته بيتمم أمنة ليادن يشلر. نو. سلزي كلاليته ببلاش جذبه نداءدن. يهون على ماثنو. منسيون، هابت سيون. سلزي هابت ماتيريالو. لايلا ميتشان ماتيريالو. سأجادكمو، لايلا ميتشان بثنه ماثنو. واو يهم راسو ليلا كوتم كوتمو ينشي لابابا سلازي كتلا يجو انجدي كنقدوم ليوني چلال كتلا يجو انكسكاسي وشم التاقين يون جنزب لزر جنزب النت بستو تعمل كاس تيساس سابلا متو سووش لمستطيع النساسا كزي فلسفة النه تنستنو مالت يا فلسفة النه واندو هينو كتم من دنگركو كورونا بوهالا ينبرو ينهيوت نايتار الدوتنو تنش وده تيبت تجوجينه بير. مسرق. عند فلسفة النوتش النزينة شو يا هابت فلسفة النوتش إننا النزيف فلسفة النوتش almost لما هبرسوا لما سالي الدنيا سردون. كوشاشا جندالا كوش ولا بس بورك سهان كيك مبلغ يميتشل قط على هوينو. أنتلو. سلزي ما هبرسوا هبرو ما رك خالشالة بتشان نسوبتهم بتشان بزونا كربينوره من المادة لهمنو. فلسفة نوعي هينو سلزي كذاب وحالا يمتاو انتن كورونا وحالا يمتاو انتن تدام عمرو بزي جي نزقنكو ليلا سو كال ستة اجي تزرقتو ليلا مكابل عيش لهم مالتنو سلزي مستقت ألموس اند تاقن يارقا هل مالتنو هي ياو spirituality منتن لنورو يشلال I don't know عاي بهولو مأمنات مستقت يازد قال بسطة قطر يستطة هل يتساتهم نوم عند أبا لال كتكب بيلك سأجي يبلته سعدك عنده هنا يمي جلس سلزي بزي بمستأتوست دستال كده من دالك ودك مو سن ما تعمرك وتأجين إنه سن ندم راك وتنه يزهم تيدوم نجاري لهم كن يتساتهم نجار بسات أكتر يا مهابرسبه يا هزب يا جوربيت يا قادينيا كف مالت لانت ميسات اهلي نادست على مالت sure سوري ياسبك سلامة ينقل في التنجال يا عندنا يوسونو
ሁለተኛ ያው አገራችን ላይ ወጣቶች ብዙ አሉ እና ወደ ምርትና ወደ ስራ መሄድ መቻል አለባቸው። ስለዚህ ወደ ምርትና ወደ ስራ መሄድ ያላስቻላቸው ምንድነው ብለን ስናይ አንዱ ሐሳብ ሎክድ መሆን ነው። ብዙ ሰው ሐሳብ አለው ግን አንሎክ ማድረግ መፍታት አይችልም። እሱ እንዲኖረው ነው እንዲያነቃቃ ነው። ብዙ ጊዜ በጽሁፌም ላይ ማሳየው ይሄ እርዳታ አይደለም ነው። That is your ሐሳባችሁ ያገኛችሁት የዘር እንት ነው። ሁለተኛ ሶሻል ኮርፖሬት ሪስፖንሲቢሊቲ ማንኛውም ድርጅትና ማንኛውም ባንክን ጨምሮ ለኮሚኒቲው የሚያውላት ገንዘብ አለችው። ያንን ወደዛ የማስተላለፍ ያዘለየ ነው። አረ እግዚአብሔር ይባርክህ በጣም ነው። ዋው እኔ ደስ ያለኝ ምንድነው ሶሻል ሚዲያው ላይ በጣም ታዩ ነገር አለ። ልክች ሐሳብ ከመጣሽ በኋላ እዚህ እንኳን አዳራሽ ውስጥ ባንዱን ጨምሮ ምን አይነት ነገር ብሳራ ለውጥ ላመጣ ይችላል ራሴ ልቀይር ይችላል የሚል ሐሳብ ውስጥ ከተዋል። ይሄ ብዙ አንድ አባባል አለኩ በስራ በፈታ አምሮ ሰይጣን ይጫወትበታል። ልክስ አምሮ ግን ማብላላ ሲጀምር ማሰብ ሲጀምር ግን ከሐሜት ተወጣለ ከክፉ ከመጥፎ ስራ ከመጥፎ ሐሳብ ሁሉ ያረቀህና ወደ ፈጠራ ውስጥ ገባለህ። ሁሉም በእንደዚህ አይነት ስሜት ውስጥ ሲሆን ደግሞ በጋራ አገር ይቀየራል። የሰለጠኑት አገሮች እንደዚህ አይነት ተቀይሩ ይስማኛል። እና ሐሳቡ ቀላል አይደለም ደስ ይላል በጣም ደስ ይላል። ግማሽ ሚሊየን ብር የሚሸለመው እሱ ራሱ አያቅም እዚህ ማላችን ይገኛል ይፋላርከው yes ድሉ ተሰጥቷል ተሰጥቷል። በነገራችን ላይ ዝም ብዬ ሳይሽ ኦፕራይም ፍሬንት ነው ያለሽ ይያዩሽ ይያዩሽ ሰውሽ ምን ይለኛል? አዎ ኦፕራይም ፍሬ ነገር አዎ ትንሽ ኦፕራ ነኝ። አዎ እና ሰዎች ብዙ ጊዜ እንደዛ ስለሚሉኝ የኢትዮጵያ ኦፕራውን አለው ብዬ እኔም ወደዛ ውስጥ ጋር እየገባሁኝ ነው። በመልክሽ ተነሳስተሽ ማለት ነው? ወል እሷ በመትሰራው ጥሩ ነገር ምላውን ከነሱ ያነ ሰዎች ጋር የሚያገናኝ የጋራ የሆነ ነገር ሲኖር ነው አይደለ? እና እኔም ከልጅነት ጀምሮ እንደዚህ ቢኖርኝ ባለጸጋ ብሆን ብዙ ባለጸጋዎችን ማውጣ ይመስለኛል። እና አረጋዋለሁ ደሞ አው ሙያዬ ትሬነር ነኝ አሰልጣኝ ነኝ ኮንሰልታንት ነኝ መጻፍም ጽፋለሁ ሁለት መጻፍ ጽፌያለሁ ፕሮጀክት ሪቪውዎች ምንም ሰራለሁኝ። ስለዚህ በየቦታው ስቴጂ ኦፕራ ኦፕራ ኢትዮጵያ ኦፕራ ሲሉሽ በሷ ውስጥ እሷ ብዙ የደግነት ስራ ስለምትሰራ ህዝቡን ያስተማረ ያሳወቀ የሚያነቃቃ አይነት ፕሮግራም ለመስራት አሰብሽ ማለት ነው? እየሰራው ነው እርቅ ከራስ የሚል ፕሮግራም አለኝ። ዋው ኦፕሬትን ባካችሁ 500 ሺህ ብር የሚሸለመው ኢትዮጵያዊ ማን ነው? ቀጥሎ ይቀርባል። ሙአዝ መሐመድ Congratulations. Muaz, እንኳን ደስ አለህ ብያለሁ። ከድሬዳዋን የመጣው? አይ እዚህ ምዛም ስለምኖር ያው ለጊዜው እዚህ ነው። አዳማ ነበርኩት ላይ። የድሬዳዋ ልጅ ነህ ግን? አዎ። ኦ ድሬ 500 ገብቷል 500። ጠብቀህ ነበር እንደምታሸንፍ? አውቄ ነበርው። እኛ ሰጀስ ያደረግነው አይዲያው በጣም አሪፍ ነበርና በዚህ በሶሻል ሚዲያ ኢንፍሉዌንስ ስለማደርግ ያው ግማሹ በላይኞች ነበር ግማሹ በላይክ እና በኮም ስለነበር እንደማሸነፋው ሰብስታየው። አዎ 70% ምናምን ከግማሽ በላይ ገጠኛኝ ነበር። ስለዚህ በልብ በቃ አሸንፋለሁ የሚለው የልብ በሙሉነት መንፈስም ነው አንድም እንድትሸ። አዎ እንኳን ደስ አለ። ይሄ ደስ ይላል። አንዳንዴ እኮ በቃ አሸንፋለሁ ብሎ መጀመር በቃ እንድታሸንፍ ግማሹ መንገድ እሱ ይመስለኛል። ምንድነው ሐሳብህ? ማለት 500 ሺህ ብሩን እንድታገኝ ይሄንን ባደርግ ይሄን ብሰራ ይሄን ብፈጥር ያልከው ሐሳብ ምንድነው? እኛ አሁን ወጣቶች አንድ 5 ሰው ነን አንድ ላይ ተደራጅተን ደባል ኢቨንትን ፕሮሞሽን አለ
بزي جام دبال تورن ترافل على أنا هنا حساب ليت ميرجو إنه نورمالي كيلاونتن ليت ميرجو بتكنولوجي يترجع في حساب نبر أم بزول جوتش أبرم من سرالو جوتش أولي هك أوكمان أبرم هورن معنا أنا ياو إيفنتو لاي سرال بروموشن لاي سرال تورن ترافل مالا بكرب نبر لايسنس ديونو ليجالي فبراير أسرالت ودي دروب سايد درج بفيت أمس كم أنا كذا عندك أو كمان ودي دروب متى أو أما كركواش يمسرات كغلوبال فيتاليتي كلينيك أمريكا لمتنورو إنشورانس لليلاتشو لرفت كملاو عالم لمتمتونا أجر بيت لمتنورو دياسبوراوش بأكال كميسة توت مرمراوش بتجمعري باللبت بطاهونو بركة كمنا وينم تيليميديسن أونلاين كفلو مولو أجل جلوت كاقين يوهالا بسلاسة دقيقة وسمراني تون كميك أربو فارماسيه يوسادو بتجمعرين إميغريشن فيزيكال بمقب بشتان مكب وينم فنكشنال ميديسن كبدت مكأنس آي في جلوكوسنا فيتاليتي ቫይታሚን እኛ ጋር መጥተው ለአጭር ሰዓት ተኝተው ይወሰዱ አዲስ አበባ ባለን ቅርንጫፍና ማከራለን ግሎባል ቫይታሊቲ ክሊኒክ እዚህ ሰብ በቀርብስ ምናምን አልኳችሁ ቅርብ እኛ አለን ምናምን ምን ብለ ጻፍ ከዛ ያው እኛ ወጣቶች አንድ ላይ ተሰብስበን ተደራጅተን ዘ ባል ኢቨንት ኤንድ ፕሮሞሽን የሚባል ኩባንያ አቋቁመናል እና ይሄን ለመስመቶ ሺንትን ካሽነፈን ያው ለእንተን ሐሳብ የሚሆነን ሙሲንትን አረጋለን ስለዚህ በዚህ መሰረት አሸነፉ ማለት ነው። ያስ በጣም ደስ ይላል። ተጨማሪ አለ ዳኝነቱ ላይ? ዳኝነቱ ላይ ምንድነው አንዱ ደግሞ መወዳደሪያ ምንድነው መሰለ ከቃላት መጠናው በተጨማሪ ሎጎ ተጠይቆ ነበር እና የነሱን ሎጎ ስታየው አይደለ? በጣም እንትን ነው አፒሊንግ ነው። እሱም በደንብ አለ። ሌላ ኔትወርኪንግ ላይ በደንብ ሰርተዋል። ኔትወርኪንጋቸው ላይ በደንብ ሰርተዋል። አሁን ወጣቶች ቀደም ቢጃይ እንዳለው እዛ ውስጥ ይቀደም የነበሩት ውስጥ ጥሩ ሐሳብ ሆኖ ግን ኔትወርኪንግ ላይ ያልተሰራበት ቢሰራበት ኖሮ የምትለው አለ። እሱ በጣም ጥሩ ሄዷል ኔትወርኪንግ ላይና ያን በራሱ ትልቅ ዋው እንኳን ደስ አለ። ቴንክ ዩ አመስግናችሁ። ያው እንግዲህ ያልከው ነገር ወደ ተግባር ተለውጦ ነገ ትልቅ ደረጃ ላይ ደርሰን እናያለን ብለን ተስፋ እናደርጋለን። ይሄ ቴሌቪዥን ፕሮግራም በሚሊዮኖች ስለሚታይ እንኳን ደስ አለ በሚል ሰበብ ሊያጫርሱ የሚያስቡ ሰዎች ካሉ ስልክ እንዳታነስ። አስቸጋሪ ነው ስለማቀው ነው። ችግር የለው በሱ ረገድ አው ምክንያቱም እንኳን አለ አይደለ ብዙ በደስታ ስሜት ውስጥ ሆነን ነው ሳናቀው እንትን ማድረግ ምን ጀምረው የወሰርካትን ነገር ለወሰርካት አላማ ወይም ደግሞ ለወሰዳችሁት አላማ ማለት እንድታውሉ አደራ ለማለት ነው አደራላው። እሺ አመስግናችሁ በጣም አመሰግናለሁ። ማዝ በራስ ተነሳሽነት እንግዲህ ቢጂአይ 100 ሺህ ብር ያደረገ አሁን ደግሞ ወደ 5 ከፍ ብሏል። ያደገ ይላል ገንዘቡ? yes እስከ ቢሊየን አለ። ገንዘቡ ባደገ ቁጥር አንተ ደሃዮን ካትይድም ያ ሱኖ ለዩነቱ ኖርማሊ መጀመሪያም አንድ ፓኬጅ ነው የተዘጋጀው በዛ ፓኬጅ ውስጥ ነው እንትን እየተደረገ ያለው። ይሄ ማለት ለሶሻሉ የተመደበው አማውንት ነው። ይሄ የዚህ አመት ነው የሚመጣውም አመት ካለን የሚመጣውም ካለን ይያልን የሚቀጥል ነው። እንደውም ያሁኑ 1 ሚሊዮን ላይ ነው የሚያቆመው maybe next year ላይ እኛም አንድ ላይ እየሰራን ስለምናደግ እየጨመረ መልታ ሚሊዮኖች ሊሆኑ ይችላሉ የሚል ኤክስፔክቴሽን አለንኛ። እየገቡ ይጠይቋል የግል ህይወትን ቢጄ ካላገባ ሀለው አይነት ነገር ማሳብ ሰው ወደ ሌላ ነገር ውስጥ ኮሜንቶችን ያያዩ ነበር። የቤተሰብ ሁኔታ እንዴት ነው? ያው እንግዲህ ቤተሰብ ስላለኝ ያንን በፈጠራው ላይ ተወዳደሩ ነው። ያ በፈጠራው ላይ ተወዳደሩ። የቦቀቱ ተመሽቶኛል። ሐሳቡ ገስቶት ነው። በውስጡ ትልቁም ነገር ለማስተላለፍ እንደፈለገ ይገባኛል። ግን አንድም ብር ቢሆን ትልቅ ነው ለተጠቀመበት። ምክንያቱም ጥሩና መልካም ቁም ነገር ለሚገልጹ ሰዎች ይድሉና ቦታውን መጫዋቻ ሜዳውን ብንቶ ለማለት ነው። ካዩዋቸው ሐሳቦች ማህል 100 ሺህ ሩን ባገኝ ጥርሴን ብሬስ አደርጋለሁ ከሚለው ጀምሮ ማለት ነው። እሱን በተመለከተ እንደው ለመላው የፔጅ ተመልካቾች ምን ማለት ፈልጋለህ?
اوكي اني اهون مندنو سبيشالي باوقاتو يا ادناقيو نني صوفوچ بتام انبالو نا يصافو نغير بتام قنجو نغير نو يصافو بولت تاينت نغير ما يايت انشلالن اني سويش ياسايوني منالبات يميانس نو يميل ገንዘቡ አይበቃቸውም የሚል ኮመንት ነው እንጂ አይ ከሆነ በለህም 500 አርገዋል አዎ እንደዚህ ይሄዳል አክቹአሊ ግን እኔ የምሰጠው 100 ሺህ ብር ማለት ዘር ነው ለገበሬ የሚሰጠው ማሳውን የሚዘራት ትንሽ ነች እህሏ ትንሽ ነች እሷን የበላለት ገበሬው ይሞታል ይባላል ምክንያቱም መዝራት አይችልም አያርስም ስለዚህ እኔ 100 ሺህ ብር ትንሽ ነው ግን ዘር ስለሆነ ጥሩ ገበሬ ካገኘ ዘርተው ያባዙበታል ነው ስለዚህ ይሄ እንትን ስላለ ይሄ ነው አንዳንድ ሰው እንደዚህ እናረጋግበታለን ብሬስ እናስተካክላለን እንደዚህ እንደዚህ ጥሩ ነው ግን እነዚህ የምንመርጣቸውና 1000 ባለጸጋዎች እንዲኖሩ የምናንቀሳቀሳቸውና እነሱ ከመጡ በኋላ ሌሎችን ሰፖርት የማድረግ ባህሪው ስለሚጨምር እነዚህን የገፉ ወደፊት መሄዱ ብቻ ነው አማራጭው ያለው አሁን እንደዛ ብዬ አስባለሁ ለተከታዮችም ተስፋ ሳይቆርጡ ሐሳባቸውን ተደረጉ ነው በየቤቱ የሐሳቡ እስረኛ የሆነ ሰው አለ ሁልጊዜ አንድ ሐሳብ ይኖርዋል ሐሳቡ አስሮት ያስቀበጣዋል አንዳንዶች ደግሞ ቢቀጠራሉ የሚቀጠር ሰው ብዙ ጊዜ እንደ ኩሽኔታ ኳስ ነው ማለት ጋሪ ጎማው ምሽከረከረው በኩሽኔታ ነው ቤሪንግ ነው ውስጥ ኳስ አለች አለቻው ጋሪው ላይ የሆነ ነገር ስትጭን ኳሷ ላይ ነው ጭነቱ የሚኖረው ይሄዳል ሲበላ ግራሶ ታረጋለ ደሞዝ ጨምራለህ ማለት ነው በጣም ከተበላ ግን ጋሪውን አትጥለው ኩሽኔታውን ተቀይሩ ቢዩን ተቀይሩዋል ቢዩን ተቀይሩዋልና ተቀጥረስ ሰራ ኖርማሊ ሊኖርህ የሚችለው ነገር የዚህ አይነት ላይፍ ስታይል ነው ግን ጋሪውን መሆን ይቻላል ነው ስለዚህ እዚህ ላሉትም በየቤታቸው ላሉት ባጠቃላይ ስራ ፈጥራችሁ በግራችሁ ቁሙ አይነት መልእክት ነው ያለ ተቀበላችሁ ጂአይ በፔጁ በፌስቡክ 100 ሺህ ብር እየሸለመ አዳዲስ ሐሳብ ያላቸው ሰዎች ወደፊት ያመጣል እነሱም ደግሞ ሌላ ይሄን ደግነት እንዲያጋቡ የፈጠሩት ሐሳብ ወደ መሬት እንዲወርድ ጥረት ያደርጋሉ ለነሰናባበት ነው ስለ ቢጂአይ ይሁን ነገር ብል ደስ ይለኛል ስላልሽኝ ይድላ መቻች እሺ እንግዲህ አሁን ምንድነው ብዙዎቻችን ዳኞችን የሰበሰበን ግማሾቻችንን በፌስቡክ በሚናረገው ነገር ነው ግማሾቻችን ስልጣና ሰጥተውን ነውና ማንተዋወቅ ሰዎችን አንድ ላይ እንድንመጣ አድርጎናል እና ኔትወርክ ፈጥረናል ጓደኝነት ፈጥረናል ሁለተኛ ነገር ደግሞ በዚህ ፕሮሰስ ውስጥ አዲስ አይዲያዎችን ተወዳዳሪዎች ብቻ ሳይሆን እኛም ራሳችን እንድንማር አድርጎናል በሶስተኛ ነገር ደግሞ በአይዲያ ልዩነት ወይም ደግሞ ሐሳብ ልዩነት መልካምነት እንዳለ አስተምሮናል በአራተኛ ደረጃ ግን የኛ ዘመን ወጣት ባለጸጋ በመሆኑ በጣም እድለኛ መሆናችንን መናገር ፈልጋለሁ ደስ ይላል በጣም እንግዲህ ባዮግራፊ እንዳየሁት በመንደስናውም በግብርናውም በተለያዩ እንግዲህ ሙያዎች ያገኘውን ገንዘብ ለምን ለኔ ብቻ አካውንቴን ከማቦቅ ወደዚህ ባመጣውና ለሌሎች የሥራ ዕድል በፈጠር ብለሃል በዚህም ሰዎችን ያገዝክ ነው ሽልማቱ መጠን ያደገ ነው ነገ ብዙ ሰዎች ባንታሳብ ውስጥ አልፈው ራሳቸውን አገርም ይቀይራሉ ብዬ ተስፋ አደርጋለሁ ላንተ ግን ያው እሷ እንዳለችው ከልብ ከልብ አመሰግናለሁ ይቀናህ ብያለሁ እድሜ ከጤና ይስጥ Thank you ያላችሁትን እየተሰለማችሁትንም በየቤታችሁ ናችሁ ይህን ፕሮግራም ለምትመለከቱ በአጠቃላይ እንግዶቼ ስለሆኑ ከልብ አመሰግናለሁ አመስግናችሁ ሸኙልኝ ያላችሁ